ክልል መስሪያ ቤቶች ድረስ ከፍተኛ ውጣ ወረድ በማየት ከተቀበረበት መቂት ወረዳ ፍላቂት አስከሬን ወጥቶ እንዲመጣ ከፍተኛውንና የአንበሳውን ድርሻ የወሰዱት የመራይ ወጣት ጀግና ተንኪ የሌላቸው እነሱ ናቸውና ደግማችሁ ደጋግማችሁ እግዚአብሔር ያክብራችሁ በሉት። አሁንም ደግማችሁ አጨብጭቡልኝ። መራዊ ሜጫ የሰማች የሰባት ደጃዝማች ሀገር ነው ይባላል። ከሰባት ደጃዝማች በላይ ይሄንን ስራ የሰሩ እንግልቱን ስድቡን ምንድናችሁ ደብቃችሁ የኖሯችሁ እናንተ ናችሁ እየተባሉ እየተሰደቡ ይሄንን ኃላፊነት ሳይፈሩና ሳይቸሩ ለዚህ አብቅተውታል። የኛ ሞት የሚሆነው የነበረው መማር ጌትነት ፍላቂት ከተማ አካባቢ እንደተቀበረ ቢቀር ኖሮ እኛ የሜጫ ሰዎች ሁለተኛ ሁለተኛ ሞተን ነበር። ነገር ግን በጀግኖች ልጆቻችን ጥረት፣ በወንድሞቻችን የገንዘብ አስተዋጽኦ ከአዲስ አበባ ድረስ መርማሪ ምንድን ነው የሚባለው ፎረንሲክ ምርመራ ገንዘብ ከፍለው የአውሮፕላን ቲኬት ከፍለው ይሄን ሁሉ ዋጋ ከፍለው ያስመጡ ልጆቻችን ናችሁና አንበሳዎቻችን ናችሁ በሏቸው። ስለዚህ ትናንትና አስከሬኑ ከዛ ተጉዞ ወደ ባህር ዳር ፈለገ ሕይወት ሆስፒታል ገብቶ ምርመራ ከተካሄደለት በኋላ ወደ ክብር አካባቢው ሲመጣ የሜጫና የአካባቢው ተወላጆች ባህር ዳር ላይ ከፈለገ ሕይወት ሆስፒታል ጀምረው ቤት ውስጥ የሚገባ ድረስ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ሁሉ አፍስሰው ላደረሱልን ለባህር ዳር ከተማ የመራይ ተወላጆች ትልቅ ምስጋና አድርጉልን። ዛሬም በቀብር ስነ ስርዓት ላይ ተገኝተው ከኛ የበለጠ መሪ ሀዘን ውስጥ ገብተው ይሄን አድርገዋል። አሁንም ድጋሜ ምስጋና ይገባቸዋል። እኔ ማለት የምፈልገው ሻምበል መማር ጌትነት አልሞተም፣ በክብር አርፏል። እግዚአብሔር ነፍሱን በገነተ ሰማያት ያኑርልን። አሜን። እሺ፣ በመጀመሪያ ቀደም እንደተነገረው ወጣቱ እናመሰግናለን። እውነት የመራይ ወጣት በጭንቅ ጊዜ በመከራ ጊዜ በማንም በፊት ቀድሞ የሚገኝ ወጣት ነው ያለን። ልጆቻችን በእውነት እድሜውን ጤናውን ይስጣቸው። እኛን ከእናንተ በፊት ያድርገን እግዚአብሔር። በእውነት የሰራችሁት ገድል ስራ አይደለም። ይሄ ልጅ እናትም አባትም የለውም። እንደምታውቁት ሞተዋል። በልጅነቱ ነው ውትድርና ሄደ። አንድ ወንድም ነው ያሉ ለእህቶቹ ጋሻ መከታ የሆነና ያሉት ልጅ ነው። እንዲሁ ነው በሎ ይቀር። ስለዚህ ያ ልጅ በእውነት ሜጫ ትልቅ ልጅ ነው ያጣል። ትልቅ ሰው ነው ያጣል። ትልቅ ሰው ነገር ግን አወዳድቁ አኳኑ የከፋ ቢሆንም ልጆቻችን ሌትም ቀንም ብላችሁ ሞትን ሳትፈሩ ባለበት ነቅላችሁ ይዛችሁት መጣችኋል። እግዚአብሔር እናንተን እድሜያችሁን ይስጣችሁ፣ አገሩንም ይባርክልን ይቀድስልን። እንዲህ ነው እዚህ እኛ በእኛ አንቀማማ፣ እኛ በእኛ አንገዳል። እኛ ከተማ ላይ ዝርፊያ በዝቷል፣ ግድያ በዝቷል፣ ሌብነት በዝቷል። እባካችሁ ወጣቶች እንደውም እንደዚህ እንደምታደርጉት ሁሉ ይሄንን የሰው ንብረት ጉዘት ሌላ ነፍሳችሁ አውጣችሁ ለህግ አቅርቡ። ስም እያጠፋ ነው፣ ሜጫ እያጠፋ ነው። እሱ በእውነት እንዴት ትልቁ ሀገር እንደዚህ በጥቃቅር ሌላ ታሪክ ይጠፋል? ይሄን የምትተኩ ከእኛ ቀጥላችሁ እናንተ ናችሁና አደራው ለእናንተ ነው። ሌባን አጥፉ፣ ውሸታምን አጥፉ፣ አሰር ማስቀሪ ኃይል ይሰውራችሁ። ሀገራችሁን የምታፈሩ የጀግና ሀገር ነው። ጀግና ናችሁ። የጀግና ልጆች ናችሁ። ጥሩ የቀብር ስነ ስርዓት ለወንድማችን አድርገናል። ከዚህ በኋላ ጥይት መተኮስ የለም፣ ሌላ ነገር የለም። ቀጥ ብለን ሀዘንተኞችን ይዘን ወደ ቤት ነው መሄድ ያለብን። ይህ ዛሬ የተደረገው ነገር፣ ዛሬ የተሰራው ስራ ለሀገር ታሪክ የሆነ ነው። ወንድማችን የሌላ ቦታ ሄዶ ቢሆን አስከሬኑ አስተባብራችሁ ተቀበለበት አስቆፈራችሁ አምጣችሁ ለአገሩ አፈራቅታችሁታል። ብድራችሁን አትንኩ። ጀግና ናችሁ። ጀግንነታችሁ አብራችሁ ይሁ። ሀገራችን ሰላም ያርግልን። ይጻረረንን ኃይል ደግሞ አንድ ሁነን ለመመከት እግዚአብሔር ያብቃል።